እንዴት ናችሁ? በቱዴ ክላሳችን የምናየው የቴክስት ቬክተራይዜሽን ቴክኒክ የሆነው ባግ ኦፍ ወርድስ የሚባል ነው የምናየው። ከዚህ በፊት ስለ ወን ሆት ኢንኮዲንግ እና ሌብል ኢንኮዲንግ አይተናል። ለእያንዳንዱ ደግሞ ድክመታቸውንም አይተናል። ስለዚህ ከወን ሆት ኢንኮዲንግ ትንሽ የተሻለ አፕሮች ባግ ኦፍ ወርድስ ነው የሚባለው። እዚህ ላይ አሰራሩ ምንድን ነው? ፊክስድ ሳይዝ ቬክተር ነው የሚኖረን። ወን ሆት ኢንኮዲንግ ላይ ተመሳሳይ ኮንሴፕት አለ። ነገር ግን እዚህ ላይ የምናደርጋለን መጀመሪያ ላይ ኢንፑት ቴክስት ውስጥ ያሉት ዩኒክ ወርዶችን ፊልተር አውት እናደርጋለን። ያው ባግ ኦፍ ወርድስ ስለተባለ ማለት ነው፣ ባግ ኦፍ ወርድስ። ስለዚህ አንድ ሴንተንስ ወደ ባግ ኦፍ ወርድስ ስንቀይር እሱ ያለውን ወርድ እና ሌሎች ያላቸው ኮምፔር ያደረግን ነው የሚሰራ ማለት ነው። ስለዚህ ሁሉም ካለው ዋን እናደርጋለን። እሱ የሌለው ነገር ካለው ደግሞ ዜሮ በማድረግ ነው የሚሰራው ማለት ነው። ለምሳሌ እዚህ ላይ 3 ሴንተንስ አለን። ዘካት ሳት ይላል፣ ይሄም አለ፣ 3 ሴንተንስ አለ። ስለዚህ መጀመሪያ ላይ ስራችን የሚሆነው ዩኒክ የሆኑ ወርዶችን ከዚህ ውስጥ ፊልተር አድርገን ማውጣት። ስለዚህ አይ ቲንክ ያንን እናያለን። ስለዚህ ዩኒክ ወርድ ካወጣን በኋላ ምን እናደርጋለን? ይህንን ካወጣ በኋላ በዚህ ቴብል መልክ እናዘጋጃለን። አሁን ዩኒክ ከሶስት ውስጥ ዩኒክ የሆነ ወርድ ዜ ካት ሳት ኢን ሃት ዊዝ። ስለዚህ መጀመሪያ ላይ ያለው ሴንተንስ ዜ ካት ሳት የሚለውን ወደ ወን ሆት ኢንኮዲንግ ስንቀይር ሜቢ አብረን ብንሰራ ይሻላል አይ ቲንክ እዚህ ላይ። ስለዚህ ይሄ ነው ያለን፣ ይሄ ነው ዜ ካት ሳት ኢን ሃት ዊዝ የሚል ነው። ስለዚህ ዘካት የሚለው ስንጀምር ስንቀይር አሁን በዜ ነው የሚጀምረው። መጀመሪያ ላይ 1 2 3 4 5 6 ቬክተር ነው የሚሆነው። ስለዚህ ዜ አለ እዚህ ጋር። ስለዚህ እዚህ ጋር ስላለ ዜ ጋር አንድ እናደርጋለን። ኦኬ ካት የሚል አለ። ኦኬ እሱንም አንድ እናደርጋለን። ሳት የሚለው አለ አንድ። ኢን አለ እዚህ ውስጥ የለም፣ ከሌለ 0 0 0። ስለዚህ one hot bag of word representation for the cat is 1 1 1 0 0 0 ነው የሚሆነው ማለት ነው። let's do for the second one። እሱም ዜ አለው። ኦኬ ካት የሚል አለ እዚህ ጋር አለ፣ ሳት የሚለውም አለ፣ ኢኒም አለ። ኦኬ ዜ already is we have done with that and ሃት የሚል አለ። ከዛ ዊዝ የሚል እዚህ ውስጥ የለም። ስለዚህ እሱን 0 እናደርጋለን ማለት ነው፣ ዊዝ የሚል ስለሌለ። then ይሄኛውን ስንመጣ ዜ አለ፣ ካት የሚል አለ፣ then ዊዝ አለን እዚህ ጋር already ዜ already ፊል አድርገናል። ሳት የሚለው የለም 0፣ ኢን አለ የለም፣ ሃት የሚል አለ። ስለዚህ በዚህ መልክ ሪፕሬዘንት እናደርጋለን ማለት ነው። ዘካት የሚለው ይሄን ይሆናል። ይሄኛው ደግሞ እንደዚህ ነው የሚሆነው፣ ይሄኛው ደግሞ እንደዚህ ነው የሚሆነው ማለት ነው። ስለዚህ በዚህ መልክ ሪፕሬዘንት እናደርግ ምን ይባላል? ባግ ኦፍ ወርድስ የምንለው ይሄ ነው ማለት ነው በቀላሉ። ሶ ወደ ስላይዱ ለመመለስ በዚህ መልክ ሪፕሬዘንት እናደርጋለን። ድግግሞች ካሉ አሁን እዚህ ጋር የተሳሳትኩት እኔ ሚስ ፎርጌት ያደረኩት እዚህ ላይ ዜ አለ ሁለት እዚህ ጋር ስላለች ሁለት ነው የምናደርገው። ዜ ሁለት ጊዜ ስለተገኘች ማለት ነው። ፍሪኩዌንሲንም ሃንድል ያደርጋል። አሁን ለምሳሌ ወን ሆት ኢንኮዲንግ ላይ ፍሪኩዌንሲ ዳዝንት ማተር፣ እዚህ ላይ ግን ፍሪኩዌንሲን ኮንሲደር ያደርጋል። ትንሽ ለየት የሚለው ይሄ ነው። ሴም ቲንግ ዜ እዚህ ጋር ሁለት ነው፣ ስለዚህ እዚች ጋር ሁለት ነው የምናደርገው፣ ሁለት ጊዜ ስለተገኘ ማለት ነው። ነገር ግን ይሄም ኦርደር ብዙም ኬር አይሰጥም፣ መኖሩን ነው እንጂ ኦርደር ላይ ብዙም ፎከስ የለውም። ስለዚህ ኮንቴክስት ካፕቸር ማድረግ አይችልም ይሄ አፕሮች። ኦኬ ስለዚህ ከዚህ የተሻለው የምንለው ወርድ ኢምቤዲንግ የምንለው ነው። ወርድ ኢምቤዲንግ ደግሞ በቀጣይ ክላስ የምናየው ይሆናል። ሶ ይሄን ይመስላል። ቴክኒካሊ ኢምፕሊመንት ለማድረግ እንደተለመደው SKLEARN እንጠቀማለን። SKLEARN ያንን ኮንሰፕት ለመስራት ዶት ፊቸር ኤክስትራክሽን ውስጥ ነው ያለው። ዶት ቴክስት ኢምፖርት ካውንት ቬክቶራይዘር ነው የሚባለው እዚህ ላይ ካውንት ቬክቶራይዘር ካውንት አድርጎ ቬክቶራይዝ ስለሚያደርግ ነው። ስለዚህ እዚች ጋር ለምሳሌ ተጨማሪ ላይብረሪ ፓንዳን ልንጠቀም እንችላለን። ወደ ዳታ ፍሬም ለመቀየር ኢምፖርት ፓንዳስ ፒዲ። ከዛ አንድ ሳምፕል ዳታ እናዘጋጅ እስቲ። ዳታ እስኪ run some data one hot encoding ብናደርግ we are good simple data comma another one
we are becoming better. And in Jammer, we will be greater. እቺን ጨምርና እንደ ዳታ እንጠቀማት ቬክቶራይዝ ለማድረግ ማለት ነው። ስለዚህ እዚች ጋር አሁን ካውንት ቬክቶራይዘር ወይ ደግሞ ዩሜሴ ያ ቬክቶራይዘር is equal to ሲኛውን እንሰድና ፋንክሽኑን ኢንስታንሺየት እናደርጋለን ኮንስትራክተሩን ኮል በማድረግ then cdf count vectorizer is equal to vector dot እዚህ ጋር ክሬት ያደረግነው ፊት ትራንስፎርም ነው። ባለፈው ይሄንን ተጠቅመና ሁሌ ስንቀይር ወርሆት ኢንኮዲንግን ሌቨል ኢንኮዲንግንም ስንሰራ ፊት ትራንስፎርም ነው የምንለው። transform what the input data is that bag for this bag bow ለምን አንልም ባጭሩ bag for this equal to ወደ ዳታ ፍሬም እንቀይር panda.data frame is as used cdf.toArray ወደ array ቀይረን እኒ function ስለሆነ እንደዚህ እናርግና then columns is equal to እንትኑም ራሱ እንዲያወጣልን ቬክተር ስሙ ራሱ መጀመሪያ ላይ የነበረው get feature names so extract ያደረገው እንዲያወጣልን ነው get features out እንላለን። ያው አፕዴት የተደረገው የድሮ ፓይተን የምትጠቀሙ ከሆነ አውት የምትለው አታስፈልግም ዳውን ላይ ያስፈልጋል። ከዛ ቺራን then ከዛ ፕሪንት እናድርገው ወይ ፕሪንት ለማየት ማለት ነው እሱ የቀየረው ወደ ባግ ኦፍ ወርድስ ስንቀይር አውትፑቱ ምን ይሆናል የሚለውን ለማየት ሶ ራን እዚህ ጋር እንደምታዩት በዚህ መልክ ሪፕሬዘንት አድርጓል። ሶስት ሴንተንስ አለን። ዩኒክ ወርዶች እነዚህ ናቸው are becoming better good greater we will። ስለዚህ እነሱን ደረድርና ለምሳሌ መጀመሪያ we are good የሚለውን we አለው ቀጥሎ ያለው ምንድነው እሱ ያለው are አለው good የሚለው አለው። ስለዚህ እነዚህን ኦን እናደርጋለን ማለት ነው። በዚህ መልክ ሪፕሬዘንት እናደርጋለን። እዚህ ላይ ደግሜ አሁን will ብልስ ምንድነው የሚሆነው? ስለዚህ እዚህ ጋር will የምትለው ሁለት ትሆናለች ማለት ነው። ዌይት ስለሚሰጥ ሁለት ጊዜ ስለተገኘ we will ሁለት ትሆናለች ማለት ነው። ስለዚህ እናንተ ይሄንን ኮድ በመጻፍ ሞክሩ። so I'm going to label this one as NLP lab 10. It's about bag of words. Maybe I will add some description here. Let me add ይሄንን ላምጣ በኋላ ሼር ለማድረግ እንዲመቸኝ ነው። so we say implementation of bag of words model. So I will export this one and I will share it with you later on. So let's use I think I Python it. So ይሄን ይመስላል። በሚቀጥለው ክላስ ሙሉ የኤንኤልፒ ጋር የተገናኘ አሁን የተማረውን ሁሉንም አንድ ላይ አድርገን አንድ ፕሮብሌም እንሰራለን ማለት ነው። ላይክ ሴንቲሜንት አናሊሲስ ምናምን የሚባለው እንሰራለን። ዳታ ዳውንሎድ አድርገን ኮምፕሊት የሆነ ፕሮጀክት እንሰራለን።